Hello, hi, እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይ በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ነጭ ሽንኩርት ነው። ነጭ ሽንኩርት በሩዝ ማለት ነው የምሰራላችሁ። ጋርሊክ ፍራይ ራይስ ነው የምሰራላችሁ። ምን እንደሚያስፈልገኝ እዚህ ጋር ያሉ ነገሮች አሉ። እዚህ ጋር ሩዝ አለኝ የተቀቀለ ቀዝቃዛ መሆን አለበት። እዚህ ጋር ነጭ ሽንኩርት አለኝ፣ እዚህ ጋር ጥቁር ቅመምና ጨው አለኝ። እዚህ ጋር ደግሞ ሽንኩርት አለኝ፣ ዘይት። እነዚህ ናቸው የሚያስፈልጉት። በጣም ቀላል ሲምፕል ስራ ነው፣ ትወዱታላችሁ። ወደ አሰራሩ እንሄዳለን። እሺ መጥበሻ ድስት አዘጋጃላችሁ። ከዛ ዘይት ጨምራላችሁ። ዘይታችሁ ትንሽ ሲግል ምን እንጨምራለን? ሽንኩርት እንጨምራለን። ከዛ ምን እንጨምራለን? ነጭ ሽንኩርታችንን እንጠብሳለን። ይሄን ለ2-3 ደቂቃ በደንብ አድርገን እንጠብሳለን። ከዛ ቀጥያውን አብረን እናያለን። በጣም ሲምፕል አሪፍ ስራ ነው፣ ትወዱታላችሁ። እሺ ይኸውላችሁ ነጭ ሽንኩርቱ እዚህ ጋር እየተጠበሰ ሽንኩርቱ እዚህ ጋር ደርሰና ምን እንጨምራለን? ጨውና ጥቁር ቅመም እንጨምራለን። እነሱን ደግሞ እንደዚህ አብረን እንጠብሳለን። ከዛ ምን እንጨምራለን? ሩዛችንን እንጨምራለን። በደንብ እንጠብሳለን ሩዛችንን አብረን። ቀዝቃዛ ሩዝ መሆን አለበት የምትጠቀሙት። ሩዛችሁን ማቀዝቀዝ አለባችሁ። ከዛ ይሄንን በደንብ ፍራይ እናደርጋለን። እንዴት እንደሚጣፍጥ በጣም ምርጥ ነው። ብታዩት ስሩና ተመገቡ። ይሄንን በደንብ ፍራይ አድርገን ቀጥያውን አብረን እናያለን። እሺ ይኸውላችሁ ጋዛችንን እናጠፋለን። ዋው አያችሁ በጣም አሪፍ ሲምፕል ቀላል ነገር ነው። ተፈልጋችሁ ፍሬሽ ቃሪያ ጨምራችሁ መመገብ ትችላላችሁ። በጣም ስትበሉ ቴስቲና በጣም አሪፍ ነው። ሰርታችሁ ተመገቡ። በሌላ ስራ እስከምንገናኝ ሲምፕልና ቀላል ስራ ስላላችሁ ነው። ይሄ ነው ከፈልጋችሁ አድማርክ ትችላላችሁ። ግን እንዲህ ቢሆን በጣም ይጣፍጣል። በሌላ ስራ እስከምንገናኝ ለዛሬ የነበር ሲምፕልና ቀላል ቪዲዮ ቻው።